ደርሷል። በሚሊዮን የሚቆጠሩ አሜሪካውያንን ለህመም የዳረገውና ከ390 ሺህ በላይ ዜጎችን ህይወት የቀጠፈው የኮሮና ቫይረስ ወረርሽኝ ከተከሰተ አንድ አመት ባልሞላ ጊዜ ውስጥ ነው ክትባት መስጠት ተጀመረ። የመጀመሪያዎቹ ክትባቶች ውስን ቢሆኑ ባለው መጠን በሞንትጎመሪ ካውንቲ መሰጠት ተጀምሯል። ይህ ለርሶ ምን ማለት እንደሆነ ያውቃሉ? ክትባቱ ለሁሉም ከመዳረሱ በፊት ቅድሚያ የሚሰጣቸው ይበልጥ ተጋላጭ የማህበረሰቡ አባላት ስለሆኑ የመከተብ ተራው እስኪደርስ ድረስ መቆየት ሊኖርቦ ይችላል። ለኮቪድ-19 ክትባት ራሱን ሲያዘጋጁ በሚገባ ሊያውቁትና ሊተገብሩት የሚገባ አንዳንድ ጥቃቅን እርምጃዎች አሉ። ለሞንትጎመሪ ነዋሪዎች ክትባቱን ለማዳረስ የተያዘው ቅድ የሚከተለው ይሆናል። ክትባት ለመስጠት ቀጠሮ የምንሰጠው በእጃችን በሚገባው የክትባት መጠን መሰረት ይሆናል። በየሳምንቱ ለካውንቲያችን የሚላከው የክትባት መጠን የሚገለጽልን ከሁለት ወይም ከሶስት ቀናት በፊት ስለሆነ ያንን ሳናረጋግጥ ቀጠሮ መስጠት አይቻለንም። ለክትባት በቂ መረጃ ለማግኘት እንዲሁም ከተከተቡ በኋላ ሊያጋጥሙት የሚችሉ ችግሮችን ወይም ሳይድ ኢፌክትስ ቀድሞ ያውቋቸው ዘንድ የተዘጋጁ መረጃዎችን ማንበብ ይጠቅማል። የመጀመሪያ ክትባቱን ከወሰዱም በኋላ ለሁለተኛው ቀጠሮ መያዙንም አይዘንጉ። ክትባቱን ለመውሰድ በሚጠባበቁበት ጊዜም ሆነ ከተከተቡ በኋላ የተለመዱትን የጤና ጠባበቅ መርሆች ማለትም የፊት ጭንብል ወይም ማስክ ማድረግን ስድስት ጫማ ርቀት መጠበቆን እንዲሁም ቢያንስ ለ20 ሰከንድ እጆቹን መታጠቦን አይዘንጉ። በተጨማሪ መረጃ ሲደርሱት ትክክለኛና በጤና ባለሙያ የተረጋገጠ መሆኑን ያረጋግጡ። የሞንትጎመሪ ካውንቲ ስለ ክትባቱ አስፈላጊውን መረጃ የሚሰጥበት የራሱ ድረገጽ ስላዘጋጀ በአጭር ጽሑፍ ወይም ቴክስት ወይም በኢሜይል የሚያገኙበትን ለማመቻቸት በድረገጹ ገብተው ይመዝገቡ። የተሻለ ነገ የሚፈጠር ክትባት እየመጣ ነው። እናም ዝግጁ ሁን ሞንትጎመሪ።